ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ የቅቅል አሰራርን ነው። ቀደም ሲል በሌላ መንገድ ቅቅልን ሰርቼ አሳይቻችሁ ነበር። ያሁኑ ደግሞ ጊዜ የማይፈጅና በቀላሉ ሊሰራ የሚችል ነው። ስለዚህ አሳያችኋለሁ። ነጭ ሽንኩርት፣ እርድ፣ ጨው፣ ሚጥሚጣ፣ መከለሻ፣ ነጭ ቅመም፣ ሾርባ ቅጠል፣ ቀይ ሽንኩርት፣ ቲማቲም፣ አጥንትና ስጋ፣ ቃሪያ፣ ድንች፣ ካሮት። በዚህ ስራ ላይ አከታተፍ ወሳኝ ስለሆነ ነው የምነግራችሁ። ይሄ ነጭ ሽንኩርት በክቡ ነው የከተፍኩት፣ በቁመቱም ይቻላል። እዚህ ጋር ደግሞ የሾርባ ቅጠል የምንለው አለ። ይሄ ለስጋ ነገር ስንሰራ በጣም ነው የሚያጣፍጠው። በቅጠልም በዱቄትም አዘጋጅተን መጨመር እንችላለን። እኔ ቅጠሉ ስላለኝ ቅጠሉ ይጨመርና በኋላ አጠቃቀም ላይ ስንጠቀም ወይ ስትጠቀሙ ታነሱታላችሁ ማለት ነው። ይሄኛው ቀይ ሽንኩርት እንደዚህ መድቀቅ አለበት። ቲማቲሙም በዚህ መልኩ ቢዘጋጅ መልካም ነው የሚሆነው። እዚህ ጋር አሁን ሁለት አይነት ቃሪያ አለ። በሁለቱም መጠቀም እንችላለን። አንዱ የሚጥሚጣ ቃሪያ ነው እና እንግዲህ ልገልጽ የፈለኩት ይሄ ነው። አሁን ስጋውን አጥበዋለሁ። እንሄዳለን ወደ ቦታው። እሺ፣ አሁን እሳቴን እለኩሳለሁ። ውሃ ከጎን የሞቀ መኖር ስላለበት የሁለቱንም እሳት እለኩስና ወደ ስራዬ እሄዳለሁ። እዚህ ጋር ትንሽ ውሃ ጠብ አድርጌበታለሁ። እዚህ ጋር ሞቋል። አሁን ደግሞ በጣም እንዲሞቅልኝ ነው። እዚህ ጋር ትንሽ ውሃ ነው የጨመርኩት፣ ምክንያቱም እንዳይበዛብኝ ማለት ነው። እያየሁ ነው የምጨምረው። ስጋውና አጥንቱ ይኸውላችሁ። ዋናው ትልቁ ስራ ስጋው መጽዳት፣ መታጠብ፣ መዘብዘፍ አለበት። ያስተጣጠቡ ቆይታና ሁኔታ ደግሞ እንደ ስጋው አይነት ነው። ለምሳሌ የአገራችን ስጋ ጣዕሙ ለየት ይላል። ትኩስ ከሆነ ደግሞ ብዙ ባናጥበውም ባንዘፈዝፈውም ምንም ማለት አይደለም። ደጋግሞ ብቻ ውሃው ኩልል እስከሚል ድረስ አጥቦ መጨመር ይቻላል። እዚህ ግን እኔ ስሰራ በደንብ እንደ ዶሮ አርጌ ሎሚ፣ ጨው ጨምሬ እዘፈዝፋለሁ። ቢያንስ ከ15 እስከ 20 ደቂቃ አልፎም ደግሞ ከዛ በላይ መዘፍዘፍ መቻል አለበት። አስተጣጠቡ ምን ማለት ነው? እንደ ስጋው ሁኔታ ነው ማለት ነው። ስጋውን ስናዘጋጅ ማንኛውንም ስጋ ሆነም የቅቅል ስጋ አላስፈላጊ ነገሮች ካሉ አይተን ማውጣት አለብን። እነዛ አላስፈላጊ ነገሮች እነማን ናቸው? አንደኛ ልፋጭ፣ ሁለተኛ ደግሞ አጥንት የተሰባበረ ካለ እሱን በትክክል ስብርባሪዎቹን እያንዳንዱ አጥንት እንደዚህ አድርገን ማውጣት መቻል አለብን። ምክንያቱም ይሄ ቅቅል በእንጀራም ተፈትፍቶ ልንበላው የምንችለው ቅቅል ስለሆነ ማለት ነው። ሌላውም ቅቅል እንደዛ ግዴን ለማጥንት የተሰባበረ ቢኖርበትም ለማለት አይደለም። ግን ያኛው ምንድነው እንጀራ ስለማይጨመርበት ምናልባት አምልጦ እንኳን የገባ አጥንት ከስር ልናገኘው ስለምንችል ተጠንቅቀን እንበላለን ማለት ነው። እና ይህንን እያንዳንዱ በደንብ መስራት መቻል አለብን። እንደገና ጮማማ ከሆነ ደግሞ መቀነስም ይቻላል። የማይፈልግ ሰው አሁን ጮማና ሞራ ይመሳሰላል። እንዴት እንለየዋለን? በተለይ ልጆቼና ወንድሞቼ ላጤ የሆኑት ላቁት የሚችሉ ስላሉ ሊኖሩም ስለሚችሉ ጮማውን ወዛማና ስጋ መሰል ነው።
ሞራው ደግሞ ልክ ጮማ ይመስልና እንደዚህ ስትበጭቁት በቀላሉ የሚበጨቅ ነው። እንደውም ስትቆራርጡት ቢላዋ ላይ ሁሉ ምልክት ያሳያል። ስለዚህ ጮማውንና ሞራውን መለየት ያስፈልጋል ማለት ነው። ሌላም ነገር ካለ ስጋ ውስጥ ማውጣት መቻል ያስፈልጋል። አጥንቱ ላይ ብዙ ስጋ ካለ ስጋውን መቀነስ ይቻላል። እሱም እንደ ፍላጎት ነው ማድረግ የሚቻለው ማለት ነው። እና ይሄኛው ለምሳሌ ጎዲን ነው። ይሄኛው ካለ አይሰጥም የምንለው ሀገራችን ያቆራረጡ ጉዳይ ነው እንጂ እሱ ነው። ስለዚህ እነዚህን አጥንቶች ካስፈለገ ሌላም ጨምሮ መስራት ይቻላል። ከዛ በኋላ ሙልጭ አድርጎ ይታጠባል ማለት ነው። ስለዚህ እኔ በዛ መልኩ አዘጋጅቸዋለሁ። ይሄንን አሁን ቆይቷል፣ ተዘፍዝፏል። እንደገና ተመልከቱ። አሁን ቅድም ጽድት አድርጌ ደጋግሜ አጥቤው ነበር፣ ቆይቷል። እኔ ዘፍዝፌ ነው ስራዬን ስሰራ የነበረው። ስለዚህ አሁንም ደግሜ ሙልጭ አድርጌ አጥበዋለሁ በቀዝቃዛ ውሃ። መጀመሪያ ለብ ባለ ውሃ ነው የዘፈዘፍኩት ሙልጭ እንዲያደርገው ማለት ነው። ስለዚህ አሁን አጥባለሁ፣ አስተካክለዋለሁ ለመቀቀል። ስጋው በደንብ ታጥቧል። ስጋውን ያገኘሁት ከሳምስ ነው። የበግ ስጋና አጥንት ነው ማለት ነው። አሁን ሁሉንም ድስት ውስጥ ከተዋለሁ። ከዛ በኋላ ውሃ ገምቼ ጨምርና ውሃው ሲፈላ እንገናኛለን። አሁን ሙቅ ውሃውን እጨምራለሁ። መልሼ ከጎን ውሃ ጥዳለሁ። ይሄንን ክድን እናደርግና እስከሚፈላ ቆያለሁ ማለት ነው። አሁን ሁሉንም በአንድ ጊዜ ነው የምጨምረው። መጠኑ እንደ ስጋው ብዛት ነው የሚሆነው። ስለዚህ አሁን 2 3 4 በቂ ነው ማለት ነው። ይሄኛው ቀይ ሽንኩርቱን ሁሉንም እዚህ ላይ መድቀቅ ያለበት ጉዳይ ሲፈተፈት እንዳይፈጥ ነው እንጂ ጎመድ ጎመድ ወይም ገርደፍ ገርደፍ አድርጎ ቲማቲሙንም ሽንኩርቱንም መጨመር ይቻላል። እኔ እዛ ላይ ሲፈጥ ስለማልወድ ነው እንደዚህ ማደርገው። ይሄ ሚጥሚጣ ነው። ሚጥሚጣውን እያየሁ ነው የምጨምረው እንደ ፍላጎት፣ ምክንያቱም ሊያቃጥል ይችላል። መከለሻ ጨውም ቀምሼ አስተካክላለሁ። ነጭ ቅመም የደረቀ ዝንጅብል፣ ነጭ ሽንኩርትና ነጭ አዝሙድ ነው። ስለዚህ ይሄ ይበቃዋል። ሁሉንም እጨምራለሁ። እርድ የሚመር እርድ አጋጥሞኛል እኔ። ስለዚህ ተጠንቅቃቸው ነው እንዳይመር። ነጭ ሽንኩርት ያጣፍጠዋል። በርከት ብታደርጉት ቆንጆ ነው። ቲማቲም አሁን የጨመርኳቸው በሙሉ እንደ ቅቅሉ ብዛት በርከት ቢሉ ጥሩ ነው የሚሆኑት። ምክንያቱም አሁን ስጋው ጎመድ ጎመድ ነው የሚደረገው፣ አጥንቱም አጥንት ነው። መረቁን ለመጠቀም እነዚህ በርከት ማለት አለባቸው። ምናልባት ደግሞ ጊዜ የሌላቸውና በአብዛኛው ላጤዎች
ይሄ ስራ ለነሱ ስለሚመች ባይደቅም ቲማቲምና ሽንኩርቱ ምንም ማለት አይደለም። እኔ ለአይን አያምርም በሚል ነው እንደዚህ ይድቀቅ ብዬ የተናገርኩት። እና አሁን እንደዚህ አደርግና አበስላለሁ። ማብሰል ብቻ ነው። አሁን ከጎን የፈላ ውሃ አለኝ። እሱን እያስተካከልኩኝ እየጨመርኩ ስጋውን መብሰሉን እየተከታተልኩ ማብሰል ብቻ ነው። ከዛ በኋላ እንገናኛለን። ከ30 ደቂቃ በላይ ፈይቶብኛል። በደንብ በስሏል። አሁን ስጋው በጣም እንክክ ማለት የለበትም። ምክንያቱም ድንችና ካሮት ስለምንጨምር ለዛ ተብሎ እኩል እንዲበስል መታሰብ አለበት። አሁን መጀመሪያ ካሮቱን እጨምራለሁ። እስቲ አማስዬ ልየው። ካሮቱ መብዛት የለበትም። አይ ልክ ነኝ ማለት ነው። ሁሉንም እጨምራለሁ። አሁን ይሄ ትንሽ ይብሰል አብሮ። ተመልሻለሁ። ወዳው እንደፈላ ነው የመጣሁት። ምክንያቱም ካሮቱ መብሰል የለበትም በጣም። አሁን ድንች እጨምራለሁ። የድንችና የካሮቱ አከታተፍ እንደዚህ ነው መሆን ያለበት። ከፍ ከፍ ማለት አለበት። ሌው ትንሽ እጨምራለሁ። ይበቃዋል። አሁን ጨው ጨምርና ያስተካክላለሁ። አሁን የድንቹን መብሰል ነው የምጠብቀው። ድንቹ ሙክክ ማለት ስለሌለበት ቀይ ሽንኩርት ለጣም ጥሩ ስለሆነ አሁን እጨምራለሁ። የፈለገ እንደኔ መጠቀም ይችላል። ካልፈለጋችሁ ደግሞ መተው ነው። ቲማቲሙ ነው ቀይ ያደረገው። አልጫ ሲሆን በጣም ያልቀላ ቲማቲም ነው መጠቀም ያለበት። ከዚህ በፊት ስለ ቲማቲም ቁሌት ሳስተምር ገለጥ አድርጌ አስተምሬያለሁ። እዛ ላይ ማየት ይቻላል። ቅቤ ያስፈልጋል። ቅድም ረስቼ ሳላቀርብ ቀርቻለሁ። አሁን ቅቤውን እጨምራለሁ። የቅቤ መጠን እንደ ተመጋቢው ፍላጎት ነው። ይበቃል። ትንሽ አብሮ ተክተክ ይበል። አሁን ስራችንን ጨርሰናል። እሳቱን አጠፋለሁ። ቀጥዬ ቃሪያውን እጨምራለሁ። ይሄ የሚጥሚጣ ቃሪያ ነው። ቆንጆ ነው፣ መጨመር ይቻላል። ብዛት እንደ ፍላጎት ነው። ቃሪያ የሚወድ አለ፣ የማይወድ አለ። ስለዚህ ብዙ ባይማሰል እንዲህ ከላይ ቁጭ በለ እንዳይበስል፣ መልኩን እንዳይቀይር፣ እንዲያምር ሲፈተፈትበት። ተመልካቾቼ የዛሬውን ቅቅል ወይም በሌላ አጠራር ግንፍልፍልም ስለሚባል ነው ሰርቼ ጨርሻለሁ። በሌላ ስራ በሌላ ቪዲዮ እስከምንገናኝ ድረስ
ደህና ሁኑልኝ። ደህና ቆዩኝ።